አባዬና አባዬ ወዳቻለሁ እንሰናናንተ መንፈሳት በፈጣሪ አንተ ታውቃለህ አንተው ታደገን እንጂ ታንተ ውጪ ማን አለ እንደው ባለናችን ላይ መጣውን ይሄንን ማአት እንደው ተላያችን ላይ እንደ በማን ሻንታንሳል መቼም ለጤናው አይደል እንደው እንደ ኃጢያታችን ነው እንደ ጥፋታችን ነው መገፋፋቱ በዛ እንደ እርስ በርስ መናቆሩ መጋጨቱ በዛ አባቴ አንተ ታውቃለህ ወይ ደግሞ ልጆቼ ናቸው የትኛው ተሆን እንግዲህ ተይው አይ ይጥልናት ይጥልናት አቤትማ አየ ወይ ይጥልልኝ እንደማሽ ፋይነኝ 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 እንደበጎነኝ ሰላም ነኝ እናትዋ እ አው ሁሉ ፊስ ነው አው ፊስ ነው ምን ጎደለ ብለሽ ነው ሁሉ ሰላም ነው እናቴ እድሜ ለእናንተ ጤናውን ይስጥልኝ እንደ ከፍ ከፍ ያርግልኝ እናንተ ሊጠብቅልኝ ሁሉ ሰላም ነው ምን ጎደለ ብለሽ ነው እናትዬ እ አሁን ግዴ ነው እንዳላችሁን ተቤት አልወጣም ይሄው ሲገባ እንኳን ሰው ይሄው በገዛችሁልኝ ገንዘብ ይሄው መታጠቢያውን አዘጋጅቼ በእጄ እንኳን አለካ በእግሬ ነው ያለሽ በእግሬ አዎ እሱ ለዘመናዊ የሚባለው አይደለም አዎ ማይነካካውን እሱን አሰርቼልሻለሁ ደሞ ይሄው መታረጎት ምንድነው ያለው ያልሽኝ ነበር አሁን እንኳን እናቴ ተጂዘ አለኝም አልኩሽ ይሄው ይኸውልሽ ይሰማሻል ያው እሃ አየር አይቀረኝ ዛፋ አይቀረኝ ያንሽ አጠገበጋ ደግሞ ባየር ነው የሚባልን ነገር ስራና እሃ የለም ነገር የለም ከዘራ አይቀር ልብስ አይቀር ያንሽ እሱን ምን ያረኩን እንደ ሽቶ እየተረጨው ነው ነው አልኩሽ አዎ እናቴ እሱንም አሁን በመጻፍ ሳነብ ነው እንጂ እሱንም ተጠራላ እንደ በሚገባ ይሄው አለኝ እሱም አለኝ አለኛ እናቴ አለኝ እሱም አለኝ ኧረ ሁሉ ነገር አለኝ ተሟልቷል እናቴ ሁሉ ነገር ሙሉ ነው አይ የባለን ነገር እንኳን መልሽ ይሄው ግዜ ሆነና ተራራቀን ጎረቤት ተጎረቤት አብረው ቡና መጠጣት የለ ሌላ ቆርጦ ግቢ ውስጥ ያሉት ተከራዎች እንደነሱ ሰብሰባር ይገረበር አመት ባሉን ማሳልፈው ያው እነሱ ደግሞ እንደ ተጋጩብኝና ባክሽ እነሱ ሽምግልና ሳስታርቅ እንደ በቀጠሮ ላይ ያለውት ቢሆንም ግን ይሁን ይሁን ሰላም ነው ይንከባከቡኛል ይሄው ማታም እየመጡ ያጫውቱኛል ሰላም ነኝ እናንተ ብቻ ደና ሁሉልኝ ልጅ እሺ እናቴ እሺ እሺ ሰላም ሁኑ እናንተም ራሳችሁን ጠብቁ እኛም ጋር እንግዲህ ሆኖ እንግዲህ ማቱ እየበዛ ነው ያለው ቢሆንም እንግዲህ ሰውም ራሱን ይጠብቅ መንግስትም ያዋጃ ያጣ ነው በየጊዜው እንግዲህ አመት ባሉን ደሞ ስናሳልፍ መቼም ምን ይደረጋል አሁን ጥንቃቄ አድርጉ ተብሎና ሰውበት መሄድም አይቻልም እዚህ ቤት ያፈራውን እናንተ በላካችሁልኝ አስፈልገው ነገር ዶሮውንም አስገዝቻለሁ ይሄ ቤት የተከራዩት ሰው ሰራተኛም አለች እንደምንም እናሳልፈዋለን አመት ባሉ ችግር የለውም ልጅዋ እሺ እሺ እናት እሺ መቃጣ እንዴት ነው ደውልልሻል ትገናኛላችሁ የትኛው ስቴት ያደሱ ደግሞ መቼም አይቀመጣርፉ የት ያደሱ አሁን እዛው ነው ያለው እንግዲህ ተጠንቀቅ አንቺም እየነገርሽ እሺ እሺ እናቴ እኔ ኦኬ ነኝ እኮ ኦኬ ነኝ አልኳችሁ ኦኬ ነኝ ቆሽ እናንተ ሰላም ያርግልኝ እሺ እናቴ እሺ ጉድባይ ጉድባይ እሺ እሺ ማክ መልካም ለሁላችሁ ኦኬ ኦኬ እሺ ልጅ ኦኬ ውስጥ ታዋረክልኝ ምን እሺ እናቴ ሶማች እሺ እሺ ቻው ሰላም ይልኝ እናቴዋ እናንተ ሰላም ሁኑልኝ ጎሽ ልጅ ሳንቲሙንማ በየወሩ አይደል ምትልኩልኝ መስገደለኝ ዋናው ፍቅሩ ነው ፍቅሩን እንደሸማ አላብሰን እንጂ ገንዘቡ ዶላሩ ቢመጣ ፓውንዱ ቢመጣ ሰው ሰላምና ጤና ከሌለ ምን ዋጋ አለው ፈጣሪ አንተ ሰላሙንና ጤናውን ስጠን ሰላሙን ስጠን ፈጣሪ አብይ ሰላም አደሩ እንዴት አደርክ እንኳን አደረሰ አሃ አመት ባል ነው ለካ እንኳን አባ አደረሰ ነው አ
ምን ነው ያሰለ ጀመር እንዴ? አይ አይ ብርዱን ባለ ራስን ጠብቅ ልጅ። እሺ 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 አባት እሺ አባት። ጋሼ ግን ያዩት ነው አይደል ነገር ሲፈልግኝ? ይሄ መስመር የተሰመረው ለምንድን ነው? እንዳለ እንደፈረሰ አይደል እንዴ? ዴ ምን ነው ልጄ? ምን ነው ልጄ? ተነጋግረን ጉዳዩን በሽማግሌ ዘን እስክንፈታ ድረስ አትደራረሱ ለናል እንደሆነ መስመር ያሰመር ነው የተነጋገርነው ነገር። ምን ነው ውሃ ታፈስበታለ? ተው ተሺ ተው እንጂ ተሺ ተው። አዎ አሁን እንደውም በዚህ ጉዳይ ላይ እንነጋገራለን። በል ውሃውን ቅራና ጨርሰና። ጋሼ እኔ እኮ ለፊቴ ውሃ ቀድቼ ሲመለስ ነው እንጂ የሷን ለኮ ሆነ ብዬ ለማለፍ ፈልጌ አይደለም። ሶሲ ካጠፋው እኮ ይቅርታ ጠይቃለሁ። በበዓል ምድር ለምን እንደዚህ እንሆናለን? ገና ጠዋት አይደለ እንዴ? ለምን ነገር ነገር ይልሻል? ጋሼ አውቆ ነው እርሶን ሲያታልሉት ነው። አይቻለሁ አውቆ ነው እንጂ በመስተዋቱ ልቀ አይቻለሁኝ። እኔ ለማየት ነው ብሎ ይመጣ እንጂ ምን ድንበሩን ያሳልፈዋል ሲጀመርና ነው። ሆ እኔ ምለው እንደው አሁን የናንተ ጉዳይ እንደው ተኛ አቅም በላይ ሆኖ እንደዚህ ታስቸግሩ? አንተም የተነገረን አድም እንዴ? ምን ነው ነገሩ? እስኪ በርድ ድረስ አንተም አትድረስ ወደስዋ እሷም ወደ አንተ እንዳትደርስ ተነጋግረን አይደል እንዴ? እንን መስመር ያበጀነው የሰላም መስመር ነው። ከነ ምልክቱ ነጭ ነው። በሰላም ጉዳዩን እስከምንፈታ ድረስ አትድረስባት አላልኩ? አሁን እንግዲህ ይኸው አንቺም ሶሲ ቀደም እንዳልኩሽ ያው ዳመት ልብስሽ ለብሰሽ ዛሬ ቁጭ ብለን ቡናችንንም ጠጥተን ምን ጓይበት ቀን ነው አይደለም? ጉዳያችሁን ምን ፈታለን? አንተም እንግዲህ ተጣጥባ። አዎ ይሄ መታጠብን ጨርሰ ስትመጣ እናወራለን። በሊዳው ፑጉድ ለምን እንደው ሚስቻማረባት ለምን እንደዚህ ቆንጆ ሆነች ብሎ ተምሬት ተነስቷታም ወያ ለማወቅ እንዴ? ጉድ እኮ ነው እንዶ። አንዳንድ ወንድ እኮ እንዶ አስተሳሰቡ ሁሉ ቢገርም ነው። በሰለጠነው በዚህ ዘመን ቆንጆ ሁኝልኝ የሚያስፈልገውን ነገር እንደዚህ አርግ ይባላል እንጂ አሁን እቺ ምን ወጣላት አለችኝ መሰለሽ? ልጅ እንደው እንደንቁላል ተንከባክፎ እንደው ቁጭ እንደማረግ ጅል ጅል ይጠን ወንድ። ለማንኛውም ዳር እስማማታለሁ። አዎ በለስ ያው ተጣጣብናና ቶሎ በሉ አትቆዩ። ማነሽ ሶስና? እያለሽ እንግዲህ አጠባብ ልብሱን የዛሬ አመት እንዳፈላሹ ቡና ታዲያ የተመቀባባቱ ጀርባ ደግሞ ሳኒታይዘሩን እንዳትረሱ። አረቀታችሁን ጠብቁ። ስለዚህ ቡናውን አፍልተን አውድ አመቱን እዚች ጋር ያከበረን ችግሩንም እንፈታለን ከመሰረቱ ጀምረን። አዎ ያችን የመሰለችን ቦሳ ልጅ እንደው እናት አባቷን እንደናፈቀች በአውድ አመት እንኳን ተናንተ ጋር አብራቷል። ሃይ ልጅ ወይ ወይ እንደው እኮ ይገርማል። እንደው እኮ ግርም እኮ ነው የሚለው። እሰይ እናትዬ ጎሽ እንደው አውዳመት መሰለ አይደል እንዴ? ጎሽ ልጆቼ እኮ አሁን ደውለውልኝ እንደው ግቢ ውስጥ እንዴት ያለች እንደ ልጅ የምትንከባከባልኝ አለችልኝ ብዬ እኮ አሁን በስልክ አወራኋቸው እኮ አሁን። እንደው እኔ የምለው እንደው ይሄን የመሰለ ውበት እንደው ከነዚህ ከነ ባህል ልብስሽ እኮ እንደው እንቁጣጣሽ እኮ ነው የምትመስዩ። አይ ስምሽ ቀረ በቃ እንቁጣጣሽ ሁኝልኝ። እንደው የእኔ ቆንጆ ጓሽ ይሄን የመሰለ ውበት እንደው ሰው አየብኝ ብሎ ጦርነት ዳለባውቁ እኮ አሁንማ ሶስት ወር ነው አይደል? አዎ ጋሽ እንደው እኮ እንደዚህ ሶስት ወር አለፈው እኮ። ግድ የለም እስቲ እንደምንም ብለን መላ መላውን እናረጋለን። እሺ እሺ። ሴት ልጅ ጋር ደሞ እኮ መላ አለ አይደል እንዴ? እውነት ነው። አዎ ያልኩሽን እንግዲህ በደንብ መስማት አለብሽ። ፈገግታ ወይ እናቴዋ ወይ እስኪ ደሞ እንትኑን ላመጣጣው። አዎ አምጪ እስቲ። አብየታ ሽኔ ወሰለች እንደው ሽንኩርት ልጅ እድሜ ለኔ ይበል ይኖ እድሜ ለኔ ይበል። የዛን ቀን እንደዛ እንዳረካት ሁልቅ ባያዳለ ይሆን ኖሮ ጨርቅን ጥለት አብደው ነበር። እድሜ ለኔ በል። አልጨረስክም እንዴ ተሼ? አ ቶሎ ቶሎ ጨርስና ና እንጂ ና ወዲያው ናስ ቶሎ በል ወሽ። አዎ እንደሷ በጃጁ እናቴ። አዎ ታዲያ ሲኒው ተቀቅሏል አይደል? አዎ ጋሽ ተቀቅሏል። አዎ ወሽ ነይ ነይ ነይ። አዎ ወሽ እንዴ ነው እንጂ እናቴዋ
ያንቺ ልብሴን ይዤ ልውጣ ልጄን ይዤ ሄዳለሁ ስትይ ታይግድ የለም ታገሹ ነገር አልፎ ሲያደር ደግሞ ሰላም ይፈጠራል ብዬ ለጊዜው የቤቱንም ክራይ አልጠይቅም አንቺም እዛ ክፍል ግቢ ግን እንዳትደራረሱ ክፉ ደግ እንዳትነጋገሩ ብዬ ይህንን ነጭ መስመር ያሰመርኩት ጉዳዩን በሰላም እኔው ሽማግሌ ሆኜ እንድጨርስ ነው አይደለ አሁንም እንግዲህ እኔ ማከራቸዋለሁ ግድ የለም በሰላም እንፈተዋለን በዛሬ ጊዜ ደግሞ ጠብ ያስፈልጋል እንዴ? እውነት ነው ያስፈልጋል። ጎሽ ተባረኪ ልጄ። አንተ ደግሞ ሰርግ እኮ አደረግኩ እንዴ? ተሽሞኑ አሽ ቀለል እንደበላ ነው። ታጠብ ያለው ያንን ዘመናዊ ኮር እናንተ ብዬ እንዲመጣ አረኩት እንቃቀ እንድናረግ እና መሰግናችን ታጠቡ ተብለን አይደል ዋሽ በግረ በግረ አው አይሽ ዋሽ እንደስፋ አስ አትስመሯ አካስ ያው የሹፌር ነገር እኮ ያው ማርሽ ብታስገባ አያሾ ማለት እግር ያለው ነገር እግር እኮ ለምዶ ጎድበት ያው ታጠብ ና ረግ እሺ ቆጣን እስኪ በዓል እንዴት ነው አብዬ? በዓሉ እንግዲህ ይኸው እናንተ ናችሁ እንግዲህ በዓሉን በዓሉ ታስመስሉልኝ። አሁን እንግዲህ ወለተሸ እንኳን መጣህና አሁን ነገሩን እንዴት ነው የምናደርገው? ሰላም መፍጠር አየህ? አንተም እኮ ውስጥ ፍቅር ስላለ ነው እንደው እኔ ሳላይ በጀርባ ቀስ ስያልክ እንደው በቀን እኮ ሳታያት እንደማታደር አይደል እንዴ? አውቃለሁ እኮ ሰረቅ እያረክ እያየሀት ነው። መቼስ ምን ይደረግ እንደው ሶስት ወር አለፍ አይደል? እውነት ነው እውነት ነው። ቻልከው አይደል? አይዞህ ምን ይደረግ አይዞህ። አሁን ሰላም እናወርዳለን። አንተም ደግሞ ይሄ አናት ላይ ያለውን የቀናዛ ተው። የት ትሄድብሃለች? ብትለብስ ላንተው፣ ብታጌጥ ላንተው፣ ብታምር ላንተው አይደል? የት ትሄድብሃለች እስኪ ንገረኝ። እንደው አፍ በራ ሄደችበት ደርሳ ትመጣለች እንጂ አንተ ፍቅርህን ከሰጣህ ከወደድካት ከደገፍካት ሆንዬ የኔ ነሽ ካልካት የት ትሄድብሃለች? እችን የመሰለች ልጅ እስቲ አንገቷን ስብር አድርጋ ክፉ ደግ አትናገር። ይኸው እንደው አልፎ አልፎ አንተም እንደው ችው የሚል ነገር አለብህ። እሷን የኔ ነገር ያለው በአባትነት እኔ አሁን የቤቱንም ክራይ ሁለታችሁም እዛም እዚህም እያላችሁ ቀንሻለሁ። ሁለት ወር ሆን እንግዲህ አሁን ሶስተኛ ወርም አለፈ አይደለ? ይህም ችግሩም ተመጣ ሶስት ወር አለፈ አይደል? እኔም እንግዲህ ልጆቼ ምንም ሳንቲም ቢልኩ ደግሞ ሁሉ ጊዜ ነጣጥሩ አይደል አይደል? ከሚቀጥለው ወር ጀምሮ እናንተም አብራችሁ መኖር አለባችሁ። አብራችሁ ልጃችሁንም ይዛችሁ ሰብሰብ ብላችሁ በሰላም በፍቅር መኖር ነው አይደል እንዴ ልጆች? ስለዚህ ማከላችኋለሁ። እችን የመሰለች እንቦሳ ልጅ እሷን አስተምራችሁ ለወግ ለማድረግ ማብቃት እንጂ በዛሬ ጊዜ ጠብና ግጭት ምን ያደርግ? እኔስ እንደው በዚህ አሁን በደካማ አቅሜ እናንተን ለመገላገል አንቺም ተይ አንተም ተው እያሉ ሁል ጊዜ መጋጠባምነት አረጉ አይሰለችም? አይሰለችም? ተሽ ወሽ እንግዲህ ከሰማችሁ በዛሬ ጊዜ ሌላም ሽምግልና አያስፈልግም። ጉዳዩን እኔ ወደ ሌላም ጫፍ እንዳይዝ ሽማግሌም አያስፈልግም። ጊዜውም ለሽማግሌም ያመች አይደለም። እኔው ሸመግላለሁ ብዬ ነገሩን እንድትረሱ ጊዜ የሰጠዋችሁም ለዚህ ነው። እና ይኸውልሽ ሶስዬ ሰማችሁኝ አይደል? ተሽ ሰማ። አሁን ዋናው ነገር ምን መሰላችሁ? መጪው ደም ዘመን ትምህርት እንጀምራል ተብሏል አይደል? እቺ ልጅ ተትምህርቷን ማጉል ከምትሆን ደግሞ ወላጅ እናትና አባት እያለ አያት ዘንድ እኮ ልጅ ማደግ የለበትም መቆየትም የለበትም። ስለዚህ እኔ በቀደም ልጆች ልኬያለሁ እህትሽ ይዛት እንድትመጣ ነግሬያለሁ። ስለዚህ እናንተ ሰላም አውርዱና ልጃችሁ ይዛችሁ በሰላም መኖር አለባችሁ አይደለም እንዴ? አዎ አባባ እሱማ እኮ ልክ ነው። እኔ ምንም ቢሆን የልጅ አባት ነው። እኔም ቢሆን እኮ ወደዋለሁ። ግን ደግሞ እሱ አንዳንድ ጊዜ አይረዳኝም። አሁን ለምን አጭር ነበርሽ ብሎ ጸባውም ትክክል ነው አባባ። በዚህ ጊዜ እሱን ነገር ያለ ቅድም ተነጋግረናል አይደል? ተነጋግረናል። እሱ መልሶ መነጋገሩ ዋጋ ያለው ዋናው ነገር ብታምሪለት እኮ ለእሱ ነው አይደል? አዎ አባባ እኔ አሁን በቃ ያን ነገሩን አስተካክሎ የሚረዳኝ ከሆነ
እኔም አብረን ብንሆን ደስ ይለኛል አባ። አዎ እንደዛ ነው። አሁን በአዲስ አመት አዲስ ህይወት መኖር በሰላም በፍቅር አመት ባሉን መሻገር እንጂ በጠም መሻገር፣ በግጭት መሻገር፣ በመለያየት መሻገር አይሰራም። እነሱ ነው አባ። አዎ የተቋረጡት ነገሮች ሁሉ መቀጠል አለባቸው አይደልም እንዴ? አሁን ትምርቱም ሊጀመር አይደል? ይሄው ግድባችንም እየተሞላ አይደል? አይደል እንዴ? ይሄንን በሽታም እየተከላከልን እንሻገራለን። ተሽ አንተስ ምን ትላለህ? ጋሽ እኔም እኮ ካለመውደት የተነሳ አይደለም። እኔም እኮ በጣም ነው የምወዳት። የልጄ እናት ነች፣ እወዳታለሁ። ግን አንዳንድ ጊዜ ከባህላችንም ወጣ ያለ ነገር ስታደርግ አንዳንድ ጊዜ ያው እንግዲህ ስለምወዳት ሌላ ሰው ያይብኛል ብዬ በጣም ስለሚሳቀቅ ነው። ስለምትቀና በጣም ስለምትለም አለ ያሳውቁ አለ ቀርዘውታል። እንግዲህ ያው ምን አሁን ያው እርሶ ብዙ ተናግረዋል። ያው በዚህ አጋጣሚ ማመስገን ፈልጋለሁ እርሶን። ያው እንግዲህ ቤታችን እንደገና ሊሞቅ ነው። አዎ በጣም ነው እናመሰግነው። እግዚአብሔር ይስጥልኝ ያኑርልን። አሜን። ወይ ማን ነው? ክፍት ነው። ጠንቀቅ ብላችሁ ግቡ። እህትሽ መጣችልሽ። ይኸው እንኳን አደረሳችሁ። እንኳን አብሮ አደረሰን። ቤዛዬ መጣሽ። ጓሽ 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 ጓሽ። በንኪ በንኪ ናይ። ይህንን ህንፍ ያላችሁ እንኳን አብሮ አደረሰን። ታጥባችኋል? አዎ ታጥበናል። እሰይ እሰይ እሰይ። አበባ ለእኔ ነው? ቤዝዬ ለእኔ ነው አይደል? ቤዝዬ አመጣሽልኝ። ስጭኛ ቆንጆ ልጅ። ጎሽ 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 ጎሽ። አቤት እንዴት እንደምታምሩ! አቤት እንዴት እንደምታምሩ! እማዬ የኔ አስታራቂ፣ የኔ አስታራቂ። እደጊልኝ እናቴ። በይንኪ፣ ይኸው የእንቁጣጣሽ ይኸው ያዥ። ከባረኪ። እናመሰግናለን። በሉ ቁጭ በሉ። እሰይ እንዲህ ነው እንጂ እንዲህ ነው እንጂ። ጓሽ እናቴ፣ እሰይ እንዴት ደስ ይላል! መልካም አውደ አመት ማለት ይሄ ነው። መልካም አውደ አመት የኔ ሽማግሌ ቤዛዬ። ቱ ቱ ቱ ቱ። ብሩኩኝ፣ ተባረኪ። አየሽ፣ አንቺ ከኔ ጋር ሆነሽ ሰላም አወረድሽ። አያችሁ፣ ቤተሰብ እኮ ሀገር ነው። ልጆች ደግሞ የሀገር ትሩፋትና የነገ ትውልድ ተረካቢ ዜጋ ናቸው። አይደለ ምሰሶ ናቸው። ተባረኩ። በሉ እንግዲህ ቡናውን እንጠጣና አሁን ሰላም ወርዷል። እናንተም ወደ ቤታችሁ አመት ባሉን ሞቅ አድርጋችሁ ማሳለፍ